الحمد لله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات المستمعون والمستمعات، السلام عليكم ورحمة الله وبركاته. إن شاء الله تعالى يزاري درساتشن ككتاب التوحيد وهو حق الله على العبيد ክፍል 17 ይሆናል። ያው የተለመደው ተከታታይ ድርሳችን ነው። ርዕሳችን ባቡ ሚነ ሽርክ አንነዝሩ ሊገይርላህ። ባቡ ሚነ ሽርክ አንነዝሩ ሊገይርላህ። ከአላህ ሱብሃነሁ ወተዓላ ውጭ ላለ አካል መሳል ስለትም መስጠት ሽርክ ለመሆኑ የሚገልጽና የሚያብራራ ምዕራፍ ነው ይለናል። وقول الله تعالى وباب قول الله تعالى يوفون بالنذر يوفون يمولالوا على الله يا مسجنن زيغا بالنذر بسلطاتهو يتسارطن سلط بتكبار ياسيالوا على الله زيغا سيامسجن ስለት ምን ዒባዳት መሆኑ የተሞገሰ ነገር ተወዷል ማለት ነው። የተወደደ ነገር ደግሞ ዒባዳ ነው። ምክንያቱም ዒባዳ ማለት ሁሉ ማ ይحبه الله الله የሚወደው እስሙን ጃሚዑ ለኩል ማ ይحبه الله ويرضاه الله ለሚወደው ነገር ሁሉ ስም ነው ብለናልና እንደዚህ ሊሞሉ የሚወድ ከሆነ الله ስለትን ስለት ምን ዒባዳት ነው ሊለነው። طيب ሌላ ቦታ ላይ በትእዛዝ መጥቷል وليوفوا نذورهم صلاتوቻቸውን ይሙሉ ይላል الله سبحانه وتعالى. وقال النبي صلى الله عليه وسلم يا الله سبحانه وتعالى ملكተኛ ደግሞ ምን ይላሉ من نذر ان يطيع الله فليطعه الله سبحانه وتعالى ليتعزز ليገዛ صلات ውስጥ የገባ ሰው فليطعه ይገዛው ይታዘዘው ይላሉ። መነዘረ የተሳለ ራሱን ያስቀደመ በምን ላይ አንዩጢ አላህ አላህ Subhanahu Ta'ala ንገዛለሁ ብሎ ለምሳሌ ሰግዳለሁ ጾማለሁ ብሎ ማለት ነው። ፈልዩጢሁ ይታዘዘው ይገዛው አሉ። ይህ ከሆነ ነዝር ማለት ስለት ማለት ይሄን ያህል ተወድድና ከዒባዳ የሚቆጠር ሚናኑ ዐለይ ባዳ ከሆነ አሳልፎ ለሌላ አካል መስጠት ሽርክ ሊሆን ነው ማለት ነው። እንግዲህ አላህ አዘዘውኮ ወልዩፉ ኑዙራሁ ማለት ስለቶቻቸው መሙላት አለባቸው አለ። ያው ኸይረኛ ስለቶች ከሆኑ ማለት ነው። ሼኹ الاسلام ابن تيميه رحمه الله ይቅርታ ምን ይላሉ العباده اسم جامع لكل ما يحبه الله ويرضاه من الاعمال والاقوال الظاهره والباطنه بلوتال عباده مالت الله لم يودهنا لم يفكروا نجر كله يمياكاتت صيامي نو كسرام يهن كنغغر يهن غلصنا غهار يوطام يهن ሰውርና ድብቅም ይሆናል። فكل انواع الطاعات ማንኛውም እንድንታዘዘው አላህ ያዘዘው ሁሉ ያላህ ተዛዝ የመጣበት ሁሉ ወይም ረሱል አለይሂ ሰላቱ ወሰለም ያዘዙት ሁሉ ዒባዳ ነው ማለት ነው። فمن صرف شيئا من هذه الانواع كذش كعباده ظرف اسالف ويسطه سو لغير الله كالله ውጭ ላለ አካል ሰውም ሆነ ጅንም ሆነ ቆላል ባርም ሆነ ማንም ሆነ ሷረ ሙሽሪከን አጋሪ ሆነ አሽርከል አክበር ከባዱን ሽርክ አለዚ ይخرج من المله او الذي يخرجه من المله ከእስላም የሚያወጣ የሆነን ሽርክ አጋርቷል ይባላል ነው። ስለዚህ ዛሬ ሼኹ الاسلام ይያሉን ያሉት ምንድነው ባቡ ምን ሽርክ አንነዝሩ ሊገይርላህ ያሉበት ዒባዳ ስለሆነ ስለት ስለትና ሳለፈ ለላከል መስጠት
ይሄ ሽርክ ነው ነው ይላል ያለው። ያ ከአላህ ውጭ የሚመለከው ነገር ብዙ ነው። አንዳንዱ ጅን ነው። ጅን ያዛቸው ይሄ ጠንቋይ የሚያጠነቁት የለም። እነሱ አሁን ለጅን ነው እያረዱ ያሉት ማለት ነው። ወልአውልያ የአላህ ወዳጆች ብለው ደግሞ ያርዳሉ። የአላህ ወዳጆች ብለው እንደዚሁ ወሳሊሒን መልካም መልካምና ጥሩ ጥሩ የሚባሉ ሰዎች ጋር አው አስሓቢል ቁቡር ወይም የቀብር ባለቤት ሊሆኑ ይችላሉ። ዶሪሆች ጋር እየሄዱ ያርዳሉ፣ ይሳላሉ። ዘንድሮ ይሄዳል፣ የቦርናው ደግዬ ሸህዬ እያለ ይሄዳል። እዛ ሄዶ ተስሎ ይመጣል፣ ከርሞ ወስዶ ያርዳል ማለት ነው። ልጅ ከሰጠሁኝ፣ ጤናኝ ከሰጠሁኝ፣ ትዳር ከሰጠሁኝ እያለ ሲሳል ይከርማ፣ ዘንድሮ ከርሞ ላይ ሄዶ ያርዳል ማለት ነው። ወሃዛ ዒባደቱን ሊገይሪላሂ ዐዘ ወጀል፣ ይሄ ከአላህ ውጭ ላለ አካል ማምለክ ይባላል። ስለሆነም ፈሆ ሽርኩን ሽርክ ነው። ወሃዛ ዋቂዑን ፊ ሃዚሂ ልኡመቲ ቢከትራ፣ እዚች ኡመት ላይ በብዛት የሚታይ ዘግናኝና ከባድ ወንጀል ነው። ሚን ሒን ውጅደት አድሪሓ፣ ዶሪሕ የሚባል ነገር ከተገኘበት ሰዓት ጀምሮ ወቡንየተ ዓለል ቁቡር በመቃብር ላይ መገንባት ከተጀመረበት ወሷረ ከቲሩ ሚን ናስ የተጅሁነ ኢለይሃ፣ በርካታ ሰዎች ወደዛ ወደ መቃብር ወደ ዶሪሕ መጉረፍ ከጀመሩበት ሰዓት ጀምሮ ይላል። ሊአነሁም ቂለ ለሁም እነ ሃዚሂ ቁቡረ ፊሂ በረካ፣ እዚች መቃብር ጋር ሄዳችሁ እንዲህ ካደረጋችሁ በረካ አለው፣ ትፈወሳላችሁ፣ ልጆቻችሁ ይድናሉ፣ ምን ይላሉ እየተባለ ተነግሯቸዋል። ጥቅም አለው ተብለዋል፣ ችግር ይነሳላችኋል፣ የያዘሽ በሽታ ቁርጥማን፣ ይሄ የሚያደቅሽ ይሄ የሚያሰልትሽ ይለቅሻል እየተባለች ተነግሯታል። በሽተኛ ከሆነ ትድናለች ተብሏል። ሴት ከሆነች ታረግዣለች ተብላለች መካን ከሆነች። ስለዚህ ለቦርናው ሸህዬ ደግዬ ብትመሳይ፣ ለኑራ ሁሴን፣ ለኸድር፣ ለከሌ እያሉ ይነግሯታል ማለት ነው። ያን ጊዜ ይሄማ ማን እንፈልጋለሁ ታዲያ፣ ይፈውሳሉ፣ አዎ፣ ያስረግዛሉ፣ አዎ፣ ጤና ይሰጣሉ፣ ልጅ ይሰጣሉ፣ አዎ፣ አለቀ። እንግዲህ ጅን እብሊስ እንዳለ ህዝቡን ይወስደዋል በዚህ ማለት ነው። ጥቅምት ሲነጋያችሁ እንደ በጎጃሙ ክፍል ሌላውም ያው ሊሆን ይችላል። በጣም ያሳዝናል። ከየት እንደመጣ አታውቁትም። ሶላት ሰግዶ የማያውቀው መስጊድን የማያውቀው ልክ የሐረም ሀጅ ይመስላል በየአቅጣጫው ሲጎርፍ ማለት ነው። መንግስትም ስራ ብሎ መኪና ይመድብለታል። በጣም ይገርማል። የሚገርመው እኮ በዒድ ሰዓት መኪና ይጠፋል። በዒድ አልአድሃ በዒድ አልፍጥር መኪና አይመደብም። ነገር ግን ለዚህ ለሽርኩ ከዋናው መስመር እኮ አግለው ለሚሄዱት ይመደብላቸዋል። ሱብሃንአላህ፣ ሽርክ ነዋ። አስተባባሪው አባ ሞራ ነው እብሊስ። ስለዚህ ሰዎች እዛ ስለሄዱ አይዲኑም፣ እዛ ስለቀሩ ችግር አያጋጥማቸውም። ገጠመኝ ግን መቼም አንድ ሰው ለሳምንት እንዲታመም ተወስኖበት ሊሆን ይችላል። ይታመማል። በአጋጣሚ ለሳምንት ነበር። በሳምንቱ ሄደ ሐኪም ቤት ሄዶ ተመርምሮ መጣ። ሊድን ይችላል። እሱ ምርመራው ያዳኑ ይመስለዋል። ነገር ግን አላህ ሱብሃነሁ ወተዓላ መጀመሪያም ሳምንት ሊሆን ይችላል የወሰነው። ገጠመኝ ያጋጥማል። እብሊስም ጠንቋይም እንደዚሁ ነው። ያድናል ተብሎ ወይ ዶሬ ጋ ሄደን አርደን መተን ካጋራና ካሻረክን በኋላ መፈወስ ሊመጣ ይችላል። ይሄ ማለት ግን የዶሬሁ ባለቤት ለራሱ ሞትን ያልተከላከለ ለእኛ ፈውስ አመጣ ማለት አይደለም። ገጠመኝ ነው። ገጠመኙ ደግሞ በሽርክ ላይ መሆኑ የሚያሳዝነው። ሸሪዓ በፈቀደው ቢሆን ችግር የለም። ስለዚህ አምልኮትን ከአላህ ውጭ ላለ አካል የሚያሰጥ ሁሉ ሕክምና ነው ቢሏችሁ እንዳትሰሙት አደራችሁም። እምቢ ብላችሁ በሽታው አቆራምዶ ቢገላችሁ አላህ ስብሃነ ወተዓላ ዘንድ ትልቅ ቦታ አላችሁ። ሞትም አይቀርም። ዝሮ ዝሮ ያለቀናችሁም አትሞትም። አይዟችሁ። አላህ የሚጠላውንና የከለከለውን ነገር ሰርታችሁ በሽታውም ላይለቃችሁ፣ ቢለቃችሁም ሌላ በሽታ ይዛችሁ መታችሁ ዱንያ ላይ እንኳ ስትሞቱ የሚቀረው ሞት ይሄ በሽታ እያለላችሁ ከሱ የበለጠ ከባድ ወንጀል ጀሃነም ለዘላለም የሚያስቀጣ ይዛችሁ መምጣቱ የዳናችሁ ይመስላችኋል እንጂ የበለጠ በሽታን እያያዛችሁ የመጣችሁት የምትመጡት። ስለዚህ አደራችሁን ነው። የአህመድ አልበደዊ የአብዶ ቃድር ጀይላን
የኑር ሁሴን የቀጥበሬ ይከለ እየተባለ በየቦታው የሚመለኩ ነገሮች ሊተውና ሊራቁ ይገባቸዋል። አደራችሁን ፈልኸጠሩ ሸዲድ ነገሩ አደጋው ከባድ ነው ከባድ ነው። በዚች ኡመት ላይ የሚታየው ህዝባችን ሸሪዓን ጥሎ እንደ ኢዕቲካፍ እንደ ረመዷን ዑምራ እየጎረፈ የሚታየው ወደ ሽርክ ቦታ ነው። ይህን ነገር ልንጠነቀቅ ይገባል ነው። መጎረፍና መክር ካለበት የሚከዱ ለዒባዳ መካ መዲናና መስጂድ አቅሷ ነው ብለናል። ከዛ ውጭ ወደ ያለ ቦታ መሄድ ስህተት ነው። ሸሪዓችን የከለከለን የማይጠቅም መሆን ስላወቀ ነው። የሚጠቅም ቢሆን ስሩት ይላችሁ ነበር ይለን ነበር ማለት ነው። ዩሪዱ ላህ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስራ ይላል። አላህ ምን ጊዜም ሲያዛችሁ ከአንድ ነገር ላይ በአንድ ነገር ላይ ሲያዛችሁ ከአንድ ነገር ሲከለክላችሁ ለእናንተ ማግራትን ፈልጎ እንጂ ማክበድና ማስቸገርን ፈልጎ እንዳይመስላችሁ ራሳችሁ እንዳታታልሉ ነው የሚለው። ስለዚህ አላህ ስለትን ተሳሉ እያለ አይደለም። ስለ ከተሳላችሁ ያ ደግሞ ፊጧዓቲላህ ከሆነ ሙሉ ነው እንጂ ያለው መሳል አያስፈልግም። ነቢዩ ዓለይሂ ሰላቱ ወሰላም መሳልን አጣጥለውታል። በነገራችን ላይ ያጣጣሉት ምንድን ነው? አላህ ግዴታ ያላደረገውን ነገር ግዴታ አታድርጉ በላያችሁ ላይ በሚል ነው። አንድ ሰው ከዚህ በሽታ ከተላቀኩኝ 30 ቀን እጾማለሁ ካለ መጾም አለበት ግዴታ። ረካዓተይን ሰግዳለሁ ሳምንት ሰግዳለሁ ካለ ከዋናው ከፈርዱ ሶላት ውጭ ማለት ነው ይሰግዳል ማለት ነው። ጠይብ ግዴታ ይሆንበታል። ስለዚህ ራሳችሁ ችግር ውስጥ አታስገቡ ነው። ካስገባችሁ ግን ይሄን አድርጋለሁ ይሄ ከሆነልኝ ይሄን አድርጋለሁ ካላችሁ መሙላት አለባችሁ። ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ ብሏል። እሺ ወቀውሉሁ ተዓላ ወማ አንፈቅቱም ሚን ነፈቀትን አው ነዘርቱም ሚን ነድሪን ፈኢና ላሀ የዕለሙ ሱረቱ በቀራ 270 ላይ ወማ አንፈቅቱም ሚን ነፈቀትን ይላል። ከወጭ የምታወጡት ከልግስና የምትለግሱት ነገር አው ነዘርቱም ሚን ነድሪን ወይም ከስረት የምትሳሉት ነገር ፈኢና ላሀ የዕለሙ አላህ ያን ነገር ያውቀዋል ይላል። አላህ ያውቅላችኋል፣ ይመዘግብላችኋል፣ ይይዝላችኋል፣ ታሳቢ ያደርግላችኋል አለ። እዚህ ጋር ዒባዳ ነው እያለን ነው። ዒባዳ ከሆነ ደግሞ ትጠየቁበታላችሁ። ከአላህ ውጭ ላለ አካል አትስጡ እያለን ነው። ጠይብ ስለዚህ ምንጊዜም ቢሆን የምንሳለውን ስለት አላህ እንደሚያውቅልን ልናውቅ ይገባል ነው። ወማ አንፈቅቱም የለገሳችሁት ሚን ነፈቀቲን ከልግስና አው ነዘርቱም ወይም የተሳላችሁት ሚን ነድሪን ከስለት ፈኢና ላሀ የዕለሙሁ አላህ ስብሓነሁ ወተዓላ ያውቀዋል አለ። አላህ ካወቀው ሚንዳውን ይከፍላችኋል ማለት ነው። ይሄ ማለት ደግሞ መሳላችሁ ታውቆ የሚመዘግብላችሁ ከሆነ ያው የሚመሰገን ነገር ነው ማለት ነው። ስለዚህ አጅር ታገኙበታላችሁ እያለ ነው። አጅር የሚገኝበት ነገር ሁሉ ዒባዳ ነው። ጠይብ ከሆነ ደግሞ ከአላህ ውጭ ላለ አካል መስጠት ሽርክ ይሆናል ነው። አላህ ከልግስና ጋር ከኢንፋቅ ጋር ነድርን አመጣው። አያችሁ ቀረነ ነድረ ቢነፈቀቲ ወነፈቀቱ ፊ ሰቢልላሂ ጧዓቱን በአላህ መንገድ ማውጣት ጧዓ ነው፣ አላህ መገዛት ነው። ከሱ ጋር ነዝር አቁራኝቶ መጣው። ፈደለ አላ አነ ነድረ ጧዓ መሳል አላህ መገዛት እና መታዘዝ ነው ነው። ሁለተኛው ፈኢና ላሀ የዕለሙ የሚለው ነው። ይሄ ደግሞ ያቅላችኋልና የሚመሰገን ስራ ነው። የሚመሰገንበትን ስራ ደግሞ ለአላህ ብቻ ውሉት እያለ ነው። ወፊ ሰሒሕ ትክክለኛ በሆነ ሐዲስ ተዘግቧል። ወሆ ፊ ሰሒሕ ቡኻሪ ያለ ሐዲስ ነው። አን ዓኢሸተ ረዲየላሁ አንሃ ስራዋን አላህ ይውደድላትና ከዓኢሻ የተዘገበ ሐዲስ ነው። ዓኢሻ ቢንቱ ስዲቅ ረዲየላሁ አንሃ አነ ረሱለላሂ ሰለላሁ ዐለይሂ ወሰለመ ቃል የአላህ ሱብሓነሁ ወተዓላ መልእክተኛ
አሉ ትለናለች። ምን አሉ? መን ነደረ አን ዩጢዕ አላህ ፈልዩጢዕሁ፣ አላህን ሊገዛ ሊታዘዝ የተሳለ ሰው ወንድም ይሁን ሴት፣ አንድም ይሁን ብዙ፣ አረብም ሆነ አጀም አላህን ለመገዛት ለመታዘዝ ስለት ውስጥ የገባ ሰው ስለቱን በመሙላት ይታዘዘው። ወመን ነደረ የተሳለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁንም አን ያዕስየ አላህ አላህን ሱብሓነሁ ወተዓላ ሊወነጅልና ሊያምፅ፣ ለምሳሌ እንዲህ ያለ ጉዳይ ከተፈጸመልኝ እንዲህ ያለ ሰው እገላለሁ፣ እሰርቃለሁ፣ እዘሙታለሁ አለ ለምሳሌ። ይገርማችኋል፣ በሀገራችን አንዳንድ ስለ ዲናቸው ስለ ኢስላም ምንም የማያውቁት ማለት ነው ምን ያደርጋሉ መሰላችሁ? ግንቦትና ማዚያ የሚባል ነገር አለ፣ በየአመቱ የሚሳሉበት ማለት ነው። ከርሞዝ ሰዓት ካደረሰኝ አንድ ጋን ጠላ ይላል። ሱብሃንአላህ። አንድ ጀሪካን አረቂ አቀርባለሁ እያሉ የሚሳሉ ሰዎች ሙስሊሞች አጋጥሞኛል። ሱብሃንአላህ። ስለዚህ ወመን ነደረ የተሳለ ሰው አን ያዕስየ አላህ አላህ ሱብሃነሁ ወተዓላን ሊወነጅል የተሳለ ሰው ፈላ ያዕሲህ ስለቱን በመሙላት አላህን እንዳይወነጅል ይጠንቀቅ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አይሻ እንግዲህ ሚን ፉቀሃ ሶሓባ ከሶሓቦች አዋቂ ከሚባሉት ነበረች። በርካታ ሀዲሶችን ከዘገቡት ከኪባሩ ሶሓባ ታላላቅ ሶሓቦች እሳቸው እሷ ጋር እየሄዱ ይማሩ ነበር፣ ፈቷ ይጠይቋት ነበር ተብሏል። ጠይብ እና እሷ ሀዲሱ እያወራሽልን ያለችው መን ነደረ አን ዩጢዕ አላህ ፈልዩጢዕሁ የነቢዩን ዓለይሂ ሰላቱ ወሰላም ሀዲስ የምንነግረን እሷ ናት። ወመን ነደረ አን ያዕስየ አላህ ፈላ ያዕስየህ አልሐዲሱ ሰሪሑን ሀዲሱ ግልጽና ግልጽ ነው። ፊ አነ ነደረ የኩኑ ጣዓ መሳል አላህ መገዛትና መታዘዝ መሆኑ ግልጽ ነው። ወኢዛ ካነ ጣዓተን አላህን ከመታዘዝ የሚመደብ ከሆነ ደግሞ ፈሁ ዒባዳ ዒባዳ ነው እንላለን። ወኢዛ ካነ ዒባዳ ዒባዳ ከሆነ ደግሞ ፈሶርፉ ሊገይሪላህ ከአላህ ውጭ ላለ አካል መስጠቱና መለገሱ ሽርኩን አክበሩ ትልቅ ሽርክ ሆነ ማለት ነው። ሙክሪጅ ሚነል ሚላ ይሆናል። ስለዚህ ከኢስላም መውጣት ትፈልጋላችሁ? ዘላለም ጀሃነም መግዛት ትፈልጋላችሁ? አላህ የማይምረው ወንጀል ውስጥ መዘፈቅ ትፈልጋላችሁ? አትፈልጉም። ስለዚህ ቅርባችሁ ነው። ፈደለ ሀዛ አላ አነ ነድረ ዒባዳ ወአላ አነሁ የጅቡ ልወፋኡ ብሂ ሊአነሁ ደይኑን ሊላሂ ዐዘ ወጀል ፊ ዚመቲ ናዚሪ። ይሄ ነገር ከተፈጸመልኝ ይህን አደርጋለሁ ብሎ ከተሳለ አንድ ሰው በላዩ ላይ በጫንቃው ላይ ለአላህ መፈጸም ያለበት ነገር እየተሳለ ነው ማለት ነው ነው አላየ ሀሊህ ሀዲስ አላህን በመወንጀል ላይ የተሳለ ሰው እንዳይወነጅለው ማለት ከአን ነዘር አን የቅጣ ረሒማ ዝምድናን ሊቆርጥ አባቱን እናቱን ወንድሞችን እህቶችን ደግሞ ላይዘይራቸው ስለት ይሆንብኝ ነዝር ይሆንብኝ ይላል። አንዳንድ ሰው በዛው እንዳይቀጥል ነው እዚህ ቦታ ላይ በዛው ከቀጠለ አላህ ወነጀለ ማለት ነው። ፈሃዛ ነድሩ ማዕስያ የወንጀል ስለት ይባላል። ይሄ ላ የጁዙ ወፋኡ ብሂ በዛው መቀጠል የለበትም። አንድም እያለሁ ስለት ተስያለሁ ከእንግዲህ አባቴን አላናገርም እናቴን አላናገርም ዝምድና አልቀጥልም መባል የለበትም። ያፍርስ ባይሆን ሲያፈርስ መቀጫ አለበት የለበትም ነው። ባለፈው ደርስ እንዳየነው ሼኹል ፈውዛን ሶሒሑ ቀውል ትክክለኛው አባባል ከፋራ የለበትም የሚለው ነው ብለዋል። ወንጀል ላይ ተስሎ ያቋረጠ ሰው ያፈረሰ ሰው ከፋራ የለበትም የሚለውን ወስደዋል። ሌሎች ባዕዱ ዑለማ ግን አይ የአላህን ክብር ጥሷልና ከፋራውም አይለቀውም ያሉ አሉ። ለጥንቃቄ ማውጣቱ ይበጃል ማለት ነው። ጠይብ ሰው ልገልቦ ተሳለ ተስያለሁ ስለት ነው ብሎ መቀጠል የለበትም። ሶላት ላይ ሰግድ ተሳለ፣ አስካሪ መጠጥ ሊጠጣ ተሳለ፣ ወንጀል ነው፣ ማቆም አለበት ነው። ይሄ ሁሉ ሀዚህ ንዙሩ ማዕስያ የወንጀል ስለቶች ይባላሉ። ወንጀሉ ዋጅብን በመታው የሚሆን የተከለከለውን ነገር በመፈጸም የሚሆን ሁለቱም፣ ሶላት መተው ዋጅብን መተው ነው። ለምሳሌ አስካሪ መጠጥ እጠጣለሁ ማለት የተከለከለው ነገር መሳል ማለት ነው። ሁለቱንም ማቆም አለበት ነው። በዚህ ላይ የተሳለ ሰው የተሳለበትን ነገር መፈጸም የለበትም ነው። ከዚሁ የሚመደብ
ወንጀለኛ ከሚያደርገው ስለት መካከል ነው። ኢዳ ነደረ ሊልቁቡር ለመቃብር የሚሳል ዘንድሮ ጤናዬን ካገኘሁኝ ይላስጄ አርዳለሁ ዶሪሆ ወይም ደግሞ ቦረና ህጅ እንዲህ ያለ አርዳለሁ ወይም አርሲ ህጅ እንደዚህ አደርጋለሁ ብሎ ተሳለ። ለምሳሌ ሌላም ቦታ ይሁን ይሄም የወንጀል ስለት ነው። ሊአነ ነደረ ሊልቁቡር ሽርኩን ወሆ ሚን አዕዘም ልመዓሲ ለመቃብርህ ወስዶ ማረድ ሽርክ ነው። ሽርክ ደግሞ የወንጀሉ ሁሉ ቁንጮ ነው። ጠይብ የወንጀሉ ሁሉ ቁንጮ ነው እና መጠንቀቅ አለብን ነው መራቅ አለብን ነው። ይሄ ነገር መሙላት የለበትም ነው። ጠይብ አላየሃል በአሁኑ ሰዓት እየተፈጸመ የሚታየው በመቃብር ዙሪያ ሙተሰዊፎች ሙኸሪፎች እየሰሩት ያለው ነገር በጣም የሚያሳዝን ተግባር ነው። ለመቃብር ለጅኖች ለመሳሰሉ ለሷሊሆች ተብሎ ሊገይሪላህ በጥቅሉ የሚደረጉ ስለቶች ፈላ የጁዙ አመሉሃ ይሄን ነገር መስራት የለብንም ነው። ወየጅቡል መንዑ ሚንሃ መከልከል ነው ያለብን። ወተሕዚሩ ሚንሃ ማስጠንቀቅ ነው ያለብን። ወአነ ሃዚህ ኑዙራ ባጢለቱን ላ የጁዙ ለሁ ልወፋኡ ቢሃ ለመቃብር አርዳለሁ ብሎ ቢሳል ያንን ስለት መሙላት የለበትም። ፈኢን ወፋ ቢሃ ወነፈዘሀ የተሳለውን መፈጸም አለብኝ ብሎ ከፈጸመ በመቃብር ዙሪያ ተስሎ ሳረ ሙሽሪከን ቢላሂ ዐዘ ወጀል አሽርክ አልአክበር ፈየጅቡ ዐለይሂ አየቱ በምንለው ይሄም ሆኖ በዛው መቀጠል የለበትም። አሁንም ቢሆን መቶበት አለበት፣ ንስሐ ማድረግ አለበት፣ ወደ አላህ መመለስ አለበት። ባለፈው ተጸጽቶ አሁን አቁሞ ወደፊትም ወደ ሽርክ ነገር ላይገባ ወስኖ ወደ አላህ ሱብሃነሁ ወተዓላ መምጣት አለበት። አላህ ምን ይላል? ሰውም ገደለ በመቃብር ዙሪያ ማሻረከ በማንኛውም ቦታ አሻረከ ተመለስ ነው የሚለው። ቁል ያ ዒባዲ የለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ ነው የሚለው። ኢነላህ የግፊሩ ዙኑበ ጀሚዓ ሽርክ ሆነ ሰው ነፍስ ማጥፋት ሆነ ጥንቁልና ሆነ ድግምተኝነት ሟርተኝነት መሆን ማንኛውም ቢሆን ሸሪዓ የከለከለው ሐራም ያደረገው ሽርክ ነው ብሎ የመደበው ነገር ሁሉ ቢሆንም እሱን የሰራ ሰው ተውበት ካደረገ አላህ ይቀበለዋል። ምክንያቱም እናንተ ባሮቼ ሆይ በነፍሳችሁ ላይ በላያችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ ቆርጣችሁ እንዳትቀጥሉ በዛው ኑ ተሎ ተውበት አድርጉ፣ ንስሐ አድርጉ። አላህ ወንጀል ሁሉ ይምራል፣ የሚቀረው ወንጀል የለም። ነፍስ ማጥፋት ሆነ መክፈር ሆነ ክፍረት ሆነ ከተመለሰ ይምረዋል። አላህ ሽርክን አልምርም ያለው በሽርክ ላይ ከሞተ ነው እንጂ በህይወት እያለ ተውበት ካደረገ አላህ ሱብሃነሁ ወተዓላ ይቀበለዋል ነው። ስለዚህ ወደ መቃብር የሚጎርፉ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አዛውንቶች አላህ ሱብሃነሁ ወተዓላ ሊፈሩ ይገባል። ይሄ ተግባራቸው ለዘላለም ጀሃነም የሚያስቀጣቸው መሆኑን አውቀው ቢመለሱ ይሻላቸዋል። እዚህ ያለው በሽታ ቢጎዳቸው ዱንያ ላይ ብቻ ነው፣ ሲሞቱ ይቋረጣል። እሽርክ ጋር ያለው መቃብር ሄደው በማረዳቸው ጤና ስጠኝ፣ ሀብት ስጠኝ፣ ትዳር ስጠኝ፣ ልጅ ስጠኝ ብለው በመለመናቸው ሳቢያ የሚያመጡት የሽርክ መዘዝ ለጀሃነም ለዘላለም ጀሃነም ይዳርጋቸዋል። አላህን ይፍሩ ይለናል። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰህቢሂ አጅማዒን ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።